ቱልካ ልጄ ምን እየሰራህ ነው እንዴ? በደንብ ማረፍ አለብህ እኮ አሁንም የህክምና ክትትል ላይ ነህ። አማዬ በድጋሚ እንዳንጣላው ነው ተመናገር አለብሽ። የሰው ልጅ ትክክለኛውን ነገር እንጂ መስማት የሚፈልገው መስማት ያለበት ነው። ቱልካ ልጄ የእውነት ሁሉንም ነገር ነገር ያለው እባክህ በፈጠረ እርሱን በዚህ ላይ እንስቀው። ሌላ ምንም የረሳሽው ነገር የለም ማይ? የምታይክሽ ድጋሚ እንደዚህ አይነት ነገር ባይመችም ይቅርታ ስለማላረግልሽ ነው። ከኔ የደበቅሽው ነገር አለ? ቁጭ ብለን እንድናወራ እስኪሻል እየጠበቅኩ ነበር። እየሰማሁሽ ነው። በአደጋው ምክንያት አንገት አካባቢ ትልቅ ጉዳት ደርሶብሃል። ዶክተሮቹ የተቻላቸውን ሁሉ አድርገውልሃል። ምን ማለት እንደፈለግሽ በግልጽ ንገሪኝ እማዬ። በአደጋው ምክንያት ድምፅ መውጫ ጉሮሮህ ከጥቅም ውጭ ሆኗል። እና በቃ መስፈን አልችልም ማለት ነው? ውሸት በመሃላችን አይኖርም ተብለን የለ? እውነቱን ንገሪኝ እማዬ። አምላክ ነው የሚያውቀው። ማያውን ብቻዬን ተይኝ። ቶልጋ ይኸውልህ፣ ሌላ ሐኪም ጋር እንሄዳለን። ሌላ ሀገር ሄደ ልትታየ ትችላለህ። አልሰማሽኝም? ብቻዬን ተይኝ አልኩሽ። ቶልጋ! ቶልጋ! ቶልጋ እባክህ ክፈትልኝ! ቶልጋ በሩን ክፈተው! ቶልጋ! ወይዘሮ ጎኑን! እማዬ! ቶልጋ እባክህ በሩን ክፈትልኝ! ቶልጋ! ምንድን ነው? ቶልጋ ዘግቶ በሩን አልከፍትም ማለት? ቶልጋ! ቶል ሄደሽ አባትሽን ጥሪው! ቶሎ በይ! ቶልጋ! ቶልጋ በሩን ክፈትልኝ እባክህ! እባክህ ቶልጋ ልጅ አታናደኝ እባክህ! ቶልጋ!
ቶልጋ እባክህ ካላንተ መኖር አልችልም እጄ በሩን ክፈትልኝ ቶልጋ ቶልጋ እየተነፈሰ ነው ደና ነው ቶልጋ ቶልጋ ደና ነው ደና ነው መቤት ጎኑል ደና ነው እዚህ ሙኝ ተረብሽኛላችሁ እሺ ማጄ ነው ብቻ የማውም ይችላል ቶልጋ እስከለይ ነፈላጎት ሁለተኛ እንዳትደግሞ ዛሬ ማንንም ራሱን አያጠፋ አሁን ነው ወጡልኝ ወጡልኝ ሁላችሁም ወጡ ሰላም ጃዚ ቆይ አንቺ ሙዚቀኛ አይቶኛለሽ ቶልጋ የኔ ድምጽ እኮ እንዳንተ አያምርም ነገር እና ያጣሁት ደምጼን አንቺን እኔን አላጣኸኝም ሁሌም ካንተ ጎን ሆናለሁ ቶልጋ እባክህ ትንሽ ረፍት አድርግ እሺ ህይወቴ እንደተቀየረ አየሽ አይደለም ስለ እናቴ ማንነት እውነቱን አወቅኩ ድምጼን አጣሁ ዝነኛም ነበርኩ አሁን ግን ምን እንደ ህፃን ልጅ አታውራ ሁሉም ነገር ለበጎ ነው እንደውም ከበፊቱ የተሻለ ነገር ይገጥማል እኔም ካጠገብ ሆናለሁ እንደውም ካደገው በመትረፍ ፈጣሪህን ነው ማመስገን ያለብህ ማንንም ይደውልልሽ ሄሎ ኮርኩት ጀላ አሁን መነጋገር አለብን እሺ እየሰማው ነው አይ በስልክ የሚነገር ነገር አይደለም ኮርኩት አሁን መምጣት አልችልም ነገ ቢሆን ምን ይመስልሃል ነገ አይ አሁን ነው መገናኘት ያለብን ለሁለታችንም በጣም አስፈላጊ ነገር ነው አንቺ ገንቦራስ ድንጋይ ራሳቱኝ እንግዲህ ቶሎ ብለሽ ነይ እሺ የት ነው ያለኸው እሺ በቃ አሁን እመጣለሁ እንድታገኙ ጥራሽ አይደል
ትሄጃለሽ። አትሄጂ ብለሽ እንኳን መሄድሽ አይቀርም። ለህይወቴ በጣም ታስፈልግኛለሽ። እጅግ በጣም አፈቅርሻለሁ ጄላ። ቶልጋ ጥለሽኝ አትሄጂ። ተመልሼ እመጣለሁ። ልክ አውርተን እንደጨረስን ቶሎ እመጣለሁ። እሺ እባክህ እስከዛ ድረስ ግን እረፍት አድርግ። እሺ ቶልጋ። ምንም እንዳትይ አርፈሽ ዝም በይ። ያው ለኤሚን ፊልም ላይ እንደምታየው ላድርግልሽ ቃል ገብቼላታለሁ። በጣም ከባድ ነበር። ወይኔ ረስቼው፣ አይንሽን እንድትጨፍኝ ልጠይቅሽ ነበር። ኡፍ በጣም ከመጓጓት የተነሳ ረሳሁት። ስሚኝ ጄላ፣ መቼም ቢሆን የፈለገ ከባድ ነገር ቢፈጠር ዘላለም ልኖርላት የምፈልጋት ሴት አንቺ ብቻ ነሽ። በሞት እንኳን ከአንቺ አጠገብ ነው መሆን የምፈልገው። ለዚህ ፍቅራችን ብዙ መስዋዕትነት ከፍላለሁ። ለአንቺ ጄላ፣ የኔ ገንቦ ራስ፣ ትክክለኛ ፍቅሬ ነሽ። ልታገቢኝ ፈቃደኛ ነሽ? ለምን
ምንም ምክንያት የለኝም ግን አልችልም